ሰምተሻል? አንቺ ብር ማለት ተላይ ወተት ምን ትስቂያለሽ? በኋላ ሰ ተላይ ወተት ይጠጠሙበታል። እንትን ቅጠል የወተት እቃ? አዎ ወተት እቃ ታጥቢበታለሽ። ተታች እሷ እንደዚህ ነች፣ ቀይ ነች። ድንጋይ ስር ነው እንደዚህ እንደ ካሮት በመከራ ነው የሚገኘው። ቶሎ ይገኝ ድንጋይ ስር እሷ ትመዘዝና እንደዚህ ፋቅፋቅ ተደርጋ እጥብ ተደርጋ እንደ ካሮት እጥብ ባርከሽ ፍቀሽ ትጥያትና ብስል ለውላ ስታደር ቂቤ ለጋ ቢሆን እንደው ተንስራ ውስጥ ትውትፍ አይደለም፣ ይቀልጣል። ለጋው ቅቤ ይነጠራል፣ በቅመም ተነጥሮ ጠዋት ያችን ጉጭ ቆመነ ስንል ጥልል አድርገሽ ቅቤውን ያችን ጥልል አድርገሽ በሞፊት ዛሬ ጊዜ ያማረ ነው። እንደኛ ማጥበብ የለም፣ ሞፊት አለ። እሷን ተጠጠጅ ሁ ያደርጋል። ሲለቃት ተነካው ማለት ነው። ዝም ያለ አይመረም ብሎ ተቀሰቀሰው። ሁለት ቀን ስጥጣ አይተዋል። ይሄ ሳል ሳል እኮ ነው። ይሄ የሐኪም እንትን ሶሮ ብያለሁ። መከራ ማለት መድኃኒት አዎ። አይ ቆይቷል እሱ ያው ትኩሳት ትንሽ ትንሽ አበራ ሲቆፈር እያለ እጅም አልጠጣም። ልንገርሽ ተታመሙት አሪ ይጠጣት አድነኝ ታልኩት እኔ እንኳን ይሄን ቆዶ ተቀቅሎ ሚጠጣ ይመርሻል። ኮሶ መሰለሽ ድሮ በኩባያ እኮ ነው እንትን ኮሶ ሚጠጣት አሁን ጊዜያቸው አማረ ብለሽ እናትሽ ዘንድ መውጣት ነው እንዴ? አንቺ ልጅ ሊመልስሽ ነው። ቶሎ ጠጪ የሚልሽን ነገር እመቤቴን፣ እሱ ያድናል። ሌላ ሳይሆን ይኸውልሽ፣ ያው እኔ ጋር አጎቴ አጎቴ አክስቴ ጋር ቀረ ነው። ካልሰማች እንደዛች እንደ ዶሮ እንዳልሰራቸው መመለስ ነው። በአንቺ ስራችን ካለሽ ትመለሻታለሽ። ኦኬ አንተዛ ሰባት አመት እርድ እንደሱ አሁንም በማግስቱ በጣም ሁለት ቀን ጠጥቶ በሶስተኛው ቀን ደከመኛል። በአራተኛው ቀን ጠጥቶ ቀጣ ቁስቶ ታምጣለሁ እንደ ልብ በልቶ እንደ ልብ ይጠጣል። ሰባት ዓመት የታመመሱ አሁን የአንቺ ጽቅቱ ይሄ እንጭበት አይመርም እንደ ትንሽ ናት። እንደዚህ ንቅል ተዛለች። ወተት መጠቢያ ተላይች እሷን ጣዳት መጠው ኦፍሬጅ ይደርሱ ምን እንደገዙ ስለዚህ መቆጠረች አልጠጣም። አይመርም እኮ መሬቴ ምን ትስቂያለሽ? ጠጭ ጠጭ ማለት ልክ ያንን እንትን ነው የምትመስለው። ይህንን ቀዩ ነገር ቀጭነት ትንስ ደግሞ አይመርም። እሱ ኧረ መርፌ እንዳትወቂ በሽሮፕ ነበር ሰረብሻ ላሳለቻችን ልጅቷ አንቺ ቡናውን ለሽ ደፍቶብሽ ነበር። አንድ መርፌ ነው እኮ ወደ ቀጥ ያደርግላታል። አንድ ማለት አንድ ይተጓዘለ ቀጥ ነው ያለው። እጂ እምልሽ ጥሩ አይደለም። ሳምባሽ ይነካል እኮ አንቺ ይልካል
Sufi konu çıkıyor çoğu, bunu mutlaka tutacağım.